በዚህ ሳምንት ውስጥ ቀሚስ የለበሰ መስቀል የያዘ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተክርስቲያኒቱን የማይወክል ጫት እየቃመነ የተያዘ ገንዘብ ካለ በሰማይ መንገድ አለ ማለት ይሄ። በሜክሲኮ ውስጥ የሚገኝ አንድ ቸርች በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ $100 እየሸጠ የተለያዩ የዜና አውታሮችም ግሬተስት ሪል ስቴት ስካም ሲሉ ገልጸዋል። ኦርቶዶክሳውያን ትናንትና በለቀቁ ቪዲዮ ላይ ብዙ ኮሜንቶች ደርሰውናል እና እኛም ይህን ነገር እዛው ቦታው ላይ ሄደን አስወግደነዋል። በመንገድ በኦርቶዶክስ እስኪሆንክ ድረስ ጠይቃቸው ከየት ደብር እንደመጡ። እንግዲህ እነዚህ ሰዎች ሲያደርጉ የዋሉት እጅግ የሚደንቅ ነገር ነው። በሐዘን ተቋቁራ ትክፍታለች ግጽ አጎንብሻለሁኝ አፌ። ሰላም ሰላም፣ እንደምን አላችሁ ውድ የነሲቦ ቤተሰቦች? እኔ እጅግ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥተናል። ይህን ሰሞን በሶሻል ሚዲያ ሲዘዋወሩ ከነበሩ ቪዲዮዎች መካከል እጅግ ድንቅ የሆኑ የምንወዳቸው የአባቶቻችን ትምህርቶችን ይዘናል። እነሱን ትምህርቶች እያየን አብረን እንማማራለን። ይህንን ሰሞንም መነጋገሪያ ርዕሰ ጉዳይ አላቸው ያልናቸውን ቪዲዮዎችን ይዘናል። እነሱንም ቪዲዮዎች እያየን አብረን አስተያየቶቻችን እንሰጣለን። ሁላችንም ይህንን ቪዲዮ ማየት ከመጀመራችን በፊት ላይክ አድርገው ላይክ ማድረግ የሚያስከፍለው ነገር የለም። አንድ ሰከንድም አይፈጅም። ለዚህ ቻናልም አዲስ የሆናችሁ ሰዎች የቻናል ንሴብ ሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። በዚህ ቻናል እጅግ ድንቅ የሆኑ የአባቶቻችን ትምህርቶችና ወቅታዊ ነገሮችን ለእናንተ የምናጋራበት ቻናል ነው። ይህንን ቻናል ሁላችንም ሰብስክራይብ እናድርገው። እስኪ ዛሬ ቅዳሜ ወዳደረግነው ቪዲዮ እንለፍ። ስንት ጊዜ ደጅ ጠናችሁ? ስንት ዘመን ተንበረከካችሁ? ስንት ዘመን አለቀሳችሁ? ስንት ጊዜ እጃችሁን እግዚአብሔር ጋር ዘረጋችሁ? በሙሉ አባቶቻችንን ተመልከቷቸው። እድሜ ዘመናቸውን ሁሉ እኮ ይጸልዩ ነበር። መጫወቻ እንደሆነ አይሰማችሁ? ብቻችንን እኮ ሆነናል። ተዋጊያችን ከኔና ከእናንተ ጋር አይደለም። ብቻችንን ግን መከራ እንደበላን እናውቃለን። እንደተከለከልን እናጉረመርማለን። ስራችሁ ላይ ለስምንትና ከዛ በላይ ለሆኑ ሰዓታት፣ ጥናታችሁ ላይ ለብዙ ጊዜያት፣ አልጋችሁ ላይ ለበርካታ ቁጥሮች ተኝታችኋል። እስከ ዛሬ የተኛንበት ዕድሜ ቢቆጠር ስንት ይሆናል? እስከ ዛሬ የበላንበት ሰዓት ቢደመር ምን ይሆናል? ስትጀምሩ ደካማ ጸሎት ሊሆን ይችላል። ስትጀምሩ የረከሰች ጸሎት ሊሆን ይችላል። ስትጀምሩ ማትሰሙ ሊመስላችሁ ይችላል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው። ኦርቶዶክስ ደካማ ጸሎት በመጀመር ነው ወደ ብርቱ ጸሎት የምንጓዘው። ከዜሮ በመጀመር ነው ከፍ የምንለው። ግን እንጀምረው። ኦርቶዶክሳውያን ኃጢአት እየሰራን ቢሆን እንኳን ላለመጸለይ ማፈር የለብንም። ኦርቶዶክሳውያን እግዚአብሔርን ለማናገር መደበቅ የለብንም። ኦርቶዶክሳውያን እኔ እኮ ጸሎት አላውቅም፣ እኔ እኮ አሳክቼ መጸለይ አልችልም። ግድ የለም። እግዚአብሔር መቆላተፋችን እንኳን ሳይቀር ነው የሚወደ። ኦርቶዶክሳውያን በአባታችን ፊት እየተቆላተፍን ስንናገር እግዚአብሔር እኮ ደስ ይለዋል። ለምንጠቀማቸው ቃላት ጠንካራነት ከመጠን በላይ ሳንራቀቅ መቆላተፋችን እንኳን የሚወድ እግዚአብሔር እንዳለ እንመንና እየተቆላተፍን እንዲሆን እንጸልይ። ለሚጠራጠር ሰው ከእግዚአብሔር ዘንድ ምን ያገኛል? እየተጠራጠርን ቀርቶብን ይሆን? መቶ ተመልሶ ይሆን? በጥርጣሬያችን ልንፈወስ ስንል ሄዶ ይሆን? እግዚአብሔር ሲመጣ አቶን ይሆን? ሊሰጠን ሲል እጃችንን አጥፈን ይሆን? ጥርጣሬ ገብቶን ይሆን? ማወላወል ገብቶን ይሆን? ፈቃድህ በእኔ ላይ ምንድን ነው? አንተ የፈቀድከው በእኔ ሕይወት ውስጥ እንዲሆን እኔም ደግሞ እንድቀበለው እርዳኝ። ፈቃድህ ይሁንልኝ። ይሄ ነው እኮ የሚያስፈልገው። መምህራችን በጣም ደስ የሚል ትምህርትና ያስተማሩን ስለ ጸሎት ሲነሳ ከሚነሱ ምክንያቶች መካከል እንግዲህ ለምንድን ነው ጸሎት ማታረጉ ሲባል አንዳንድ ሰው እኔ ኃጢአት እየሰራሁ እኔ በደል እየሰራሁ ይላሉ። አንዳንዶቹ ደግሞ እኔ ጸሎት ማድረግ አልችልም፣ እንዴት ጸሎት እንደሚደረግ አላውቅበትም እያሉ ሲናገሩ እንሰማቸዋለን። ለመጀመሪያው ሰው ኃጢአት ስለሰራ በደል ስለሰራ እንዲያው ጸሎት ማድረግ የለበትም የሚባል አስተምሮ የለም በቤተክርስቲያን። እንዲያውም ጸሎት በርተን ስናደርግ ሁሌም ቢሆን ዕለት ተዕለት ጸሎት ስናደርግ ከኃጢአት ከበደል እንሸሻለን። በሁለተኛ ደረጃ ደግሞ ጸሎት ማድረግ አልችልበትም፣ ጸሎት እንዴት እንደሚደረግ አላቀበትም የምንል ሰዎች ደግሞ እንዲያው ከአባቶቻችን ጠጋ ብለን እንዴት ነው ጸሎት የሚደረገው፣ ከየትኛው ጸሎት ልጀምር ብንላቸው አባቶቻችን ከየት እንደምንጀምርና እንዴት ጸሎት እንደሚደረግ ያስተምሩናል። በእንደዚህ አይነት ምክንያቶች ከጸሎት የሸሸን ሰዎች ካለን ይህ ነገር ስህተት እንደሆነና ወደ ጸሎት መመለስ እንዳለብን መምህራችን በትምህርታቸው ነግረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንቀጥል እስኪ። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር ያስብል።
ኳስ መቻል፣ ሌሎችን ነገሮች፣ ሌሎችን ጨዋታዎች፣ ሌሎችን ቁማሮች፣ እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንዳለ መሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዷችንን ማስቀረት፣ ባዷችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን መሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረግ፣ ቄሱ እንዲባል ይደረግ። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ፣ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰልሰን ዘክቡር ውእቱ እያይመረ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው መላካዊ ጠባይ አለው። ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙን የምንፈልገው። ከዛ ከፍ መምህራችን እንደሰማናቸው አሁን ላይ በጣም ችግር ከሆኑ ነገሮች መካከል ሰው ወደ ቤተክርስቲያን አዘውትሮ ሲሄድ፣ ሰው በጸሎት ሲበረታ ሲጾም በጣም ብዙ ጊዜ ከዘመናዊነት የወጣ ይመስላቸዋል። ሰው አሁን ላይ ኦርቶዶክሳውያኑ በዚህ ነገር ይብሳሉ። ኦርቶዶክሳውያን ወጣቶች አንድ ጓደኛቸው ወደ ቤተክርስቲያን ሁሌም ቢሆን ጸሎት ቢያዘወትር በቃ ያንን ልጅ ከዘመናዊነት የወጣ እንደ ፋራ እያሉ ይቆጥሩታል። እና እንዲህ አይነት ነገሮች በጣም እየበዙ ነው። እንዲሁም አሁን ላይ በጣም ከበዙ ነገሮች መካከል ከሃይማኖት መውጣት እንኳን እንደ ዘመናዊነት እየተቆጠረ ያው አንድ ማቀው ልጅ ነበር እና ከኦርቶዶክስ ተዋህዶ ቤተክርስቲያን የወጣ ስለ መጽሐፍ ቅዱስ የሚያውቀው ነገር የለም። ኦርቶዶክስ ተዋህዶ ቤተክርስቲያን ምን ትሆን የፕሮቴስታንት አስተምሮ ምን ይሁን የሚያውቀው ነገር የለም። ብቻ ሃይማኖት መቀየር ዘመናዊነት ስለመሰለው እንደው ከኦርቶዶክስ ተዋህዶ ቤተክርስቲያን የወጣም ሰው አውቃለሁና ወደ ቤተክርስቲያን አዘውትሮ መሄድ እንዲህ አይነት ነገሮች አሁን ላይ ከዘመናዊነት ውጭ ወይም ደግሞ እንደ ፋራ እያስባሉ ነውና እንዲያው ፋራነት ከሃይማኖት መውጣት ነው እንጂ ዘመናዊነት ከሃይማኖት መውጣት፣ ቤተክርስቲያን አለመሄድ፣ ጸሎት አለማድረግ፣ ጾም አለመጾም አለመሆኑን ነው መምህራችን እያስተማሩን ያለ ነውና እንዲያው ዘመናዊነት ማለት ሃይማኖትን አሁን ካለነው ከዓለሙ ጋር አስተባብሮ መያዝ እንደሆነ ሁላችንም ማወቅ አለብን። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እንቀጥል እስኪ። ውድ ኦርቶዶክሳውያን ትላንትና በለቀቁ ቪዲዮ ላይ ብዙ ኮሜንቶች ደርሰውናል እና እኛም ይህን ነገር እዛው ቦታው ላይ ሄደን አስወግደነዋል። ያው ብዙ ባለማወቅ የሚያደርገው ሰው ስላለ አሁንም ሼር ይደረግ። ብዙ ቦታ ስለተበተነ ይሄ ልብስ ሁሉም በየሰፈሩ ያያችሁት ሁላ ይህን ቻሌንጅ በመቀላቀል አብራችሁ እንድትሆኑ በትህትና እንጠይቃለን። ይሄ ነገር አይቃጠልም፣ ይሄ በሚገባው ቦታ ይቀመጣል ማለት ነው። ስለዚህ ሁላችሁ እንደዚህ አይነት ነገር ስታገኙ እንደዚህ በማድረግ ተባበሩ። መጣላት፣ ማቃጠል ጥቅም የለውም። ይሄ የአጋንንት ስራ መረገፍ የለብንም። ያያችሁት ሱሪ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስነ ስቅለቱን ስዕል አምጥተው ለጥፈውበታል። በጣም የሚያሳዝን ነው። ያው ይህንን ነገር ስናይ ሊገርመና ሊደንቀንም አይገባም። በጣም ከዚህ በላይ የሆኑ ነገሮች ከዚህ በላይ የሆኑ ተግባሮች እየተፈጸሙ ስለሆነ ማለት ነው። ለምን አሁን ዓለሙ ጸረ ክርስቶስ ስለሆነ እንዲያው ክርስቶስን የምንጠላበትን መንገድ ነው እየፈጠረልን ያለ ነው። ይህንን ቪዲዮ አይታችሁ እናንተ እንድትደነቁ ወይም ደግሞ እንዲሆነ እንድትሉ ሳይሆን እንዲያው የምንገዛውን ነገር አስተውለን እንድንገዛ ብዬ ነው ይህን ቪዲዮ ያመጣሁት እና እንደው ይህንን ቪዲዮ ሁላችሁም ሼር አድርጉት። እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። ሁላችንም የምንገዛውን ጫማም ሱሪም ማንኛውም ነገር ቢሆን አስተውለን መግዛት አለብን። እንቀጥል። ልቤ ያርፋል ባንቺ በእናቴ አማላጄ፣ እንቅፋትሽ ሆሆም አይበቅልም በደጅ በሚጣፍጥ ዜማ በኤፍሪ ሳሸበሽብልሽ ትረካለሽ ነፍሲ ጠላት ቢከፋው ላንቺ በመቆሜ አደገድጋለው ደግሜ ምክንያት ስላለኝ የምዘምርልሽ ምክንያት ስላለኝ ነው። ቅኔ ምቀኝልሽ አሁንም ይብዛል።
እህታችን እግዚአብሔር ይስጥልን ዘማሪ መላእክትን ያሰማልን በጣም ደስ የሚል መዝሙርን ነው የዘመረችልንና እንዴው እንዲህ አይነት ኦርቶዶክሳዊ ስራዎችን የሚሰሩ እህት ወንድሞቻችን ልናበረታቸው ይገባናል። እንዴው አሁን እህታችን በዚህ ድምጿ አንድ ሙዚቃ በዘፈን ስንት ላይክ እንደምታገኝና ስንት ሰው እንደሚያበረታታት እናውቃለን። እንዴው እንዲህ አይነት ኦርቶዶክሳዊ ስራዎችን የሚሰሩ ሰዎችን ግን እንዴው ከማበረታት ይልቅ ዝም ብለን አልፈናቸው ነው የምንሄደውና እንዲህ አይነት የሚሰሩ እንዲህ አይነት ዝማሪዎችን ኦርቶዶክሳዊ ስራዎችን የሚሰሩ እህት ወንድሞቻችንን ማበረታት አለብን። ለእህታችን እግዚአብሔር ጸጋውን ያብዛልን። እስቲ ሁላችሁም ኮሜንት ላይ እግዚአብሔር ዝማሬ መላእክትን ያሰማልን እያላችሁ ኮሜንት አድርጉ። እንቀጥል። ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ አንቺንም አላመሰግንበት ከሆነ የበገና መደርደሪያ ቀኝ እጄ እምቢ ይበለኝ። ማለት ቤተ ክርስቲያንን ከረሳን እኮ የዝማሬ ጸጋችን አይጠቅምም። ባላስብሽ ምላሴ ይጣበቅ። ቤተ ክርስቲያንን የጠላን ቀን ዲዳ ብንሆን ይሻለናል። ምክንያቱም ከቤተ ክርስቲያን ተጣልቶ አንደበት ያለው ሰው የሚናገረው ነገር ምን እንደሚሆን እናያለና፣ በየሰው እንዴት እንደሚሳደብ እናያለን። ስለዚህ የጽዮንን ዝማሬ በዘመርክበት አፍህ ስድብ ከመሳደብ ምላስህ በተናጋ ቢጣበቀ ይሻላል እና ብረሳሽ ቀኜ ትርሳኝ፣ እንደው ሰው በቃ ታሞ ዲዳ ሆኖ ወይ መናገር አቅቶት ቢቀር ይሻላል ከሚሳደብ ቤተ ክርስቲያን። ባላስብሽ ምላሴ ከተናገ ይጣበቅ፣ ከደስታዬ ሁሉ በላይ ቤተክርስቲያንን ባላስብ። አዎ በእውነት ቤተክርስቲያንን አስበን ለመመለስ ያብቃል። እንኳን ለኛ ለመላእክቱ እኮ መመለሻቸው ቀውስጦስ የተባለ መልአክ ሀብተ ክንፈ ጸጋው ሁሰቱ ወይም የመሄድ ጸጋው ተነስቶት ቤተክርስቲያን መጥቶ ነው እግዚአብሔር ይቅር ያለው። ይገርማቸዋል። መልአኩ ከሩቅ ሲያት ከሰማይ እስከ ምድር መብራት በርቶባት አየ። ዛቲ መካን ትከውነኒ አራቂተ ምስለ እግዚአብሔር። ያቺ ቦታ ከእግዚአብሔር መታረቂያ ነች፣ መታረቂያችን ነች ቤተክርስቲያን። መምህራችን በጣም ደስ የሚል ትምህርት ነው ያስተማሩን። ቤተክርስቲያን ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ከተናገ ይጣበቅ እያሉ መምህራችን አስተምረውና አሁን ባለንበት ዘመን የቤተክርስቲያን አገልጋይ የነበሩ ቤተክርስቲያን ያሳደገቻቸው ቤተክርስቲያን ለብዙ ማዕረግ ያበቃቻቸው አሁን ደግሞ ከቤተክርስቲያን ወጥተው እንዲያው ቤተክርስቲያን እንዴት እንደሚሳደቡ እንዴት እንደሚዘልፏት እናያለንና እግዚአብሔርም ከዚህ ነገር እንዲጠብቀን ነው መምህራችን ያስተማሩን ያለ ነው። በሄዱ ሰዎች ቤተክርስቲያን ወጥተው ቤተክርስቲያን እንደዚህ የሚሳደቡ የሚዘልፉ ሰዎች በእነዚህ ሰዎች ስናዝን እንደው አንዳንዶቹ ደግሞ ደስ ይለናልና እንደሄንን ቪዲዮ እስኪ አይተን እንመለስ። ያለና የሚኖር አንተን እግዚአብሔር በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃል ለምስጋና መድኃኔዓለም ስም ገናና፣ መድኃኔዓለም ስም ገናና። በጣም ደስ የሚል ነው። በሄዱ ሰዎች ስናዝን፣ በእነዚህ ሰዎች ደግሞ እንደሰታለን። በአንድ ነፍስ መመለስ መላእክት በሰማይ ደስ ይላቸዋል። እነዚህ ሰዎች ደግሞ የስላሴ ልጅነትን ሲያገኙ እኛ በምድርም በሰማይ መላእክትም ደስ ይላቸዋል እና በሄዱ ስናዝን በእነዚህ ሰዎችን ደግሞ ደስ ይለናል። እግዚአብሔርን እናመሰግናለን እና የሄዱ ሰዎችንም እግዚአብሔር ወደ ቤታቸው ወደ እውነተኛይቱ መንገድ ይመልሳቸው። እነዚህ ሰዎችንም እግዚአብሔር በቤቱ ያጽናቸው። እንዲህ አይነት ነገሮችን ብዙ ቦታዎች እየሄዱ የሚሰሩ እህት ወንድሞቻችንን እንዲያው እግዚአብሔር ዋጋቸውን ይክፈላቸው እንላለን። እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እንቀጥል። ገንዘብ ካለ በሰማይ መንገድ አለ ማለት ይሄ። በሜክሲኮ ውስጥ የሚገኝ አንድ ቸርች በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ $100 እየሸጠ የተለያዩ የዜና አውታሮችም ግሬተስት ሪል ስቴት ስካም ሲሉ ገልጸውት፣ እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ በህይወት እያላችሁ ማለት ነው ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም መሬት መግዛት ትችላላችሁ። የዚህም ቸርች መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር ከራሱ ጋር ማለት ነው ፐርሰናል ሚቲንግ ካደረግኩኝ በኋላ ነው ብሏል። እናም እኚህ መሪ እንዳሉት ከሆነ ገነት ውስጥ አንድ ካሬ ሜትር ቦታ የሚያወጣው $100 እሱንም ከነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ ፕራይም ሎኬሽን የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎቹንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር ፓላስ ወይም ደግሞ መቅደስ አጠገብ መግዛት ትችላላችሁ። እዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ ጋራንቲር ናችሁ ወይም ደግሞ እርግጠኛ ናችሁ $100። በጣም ያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በፔፓል በጉግል ፔ በቪዛ ማስተር ካርድ እና በአሜሪካን ኤክስፕረስ መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤት መግዛት ትችላላችሁ። ከዚህ በፊት ከቸርች ጋር ተያይዞ ተመሳሳይ ስካም ወይም ደግሞ ማጭበርበር የነበረው
አሜሪካ ውስጥ። የዚህኛው ፓስተር ደግሞ ምእመኑን እግዚአብሔር ይሄንን ወይም ደግሞ ስፔሲፊክ የሆነውን ክሪፕቶከረንሲ እንድትገዙ አዞኛል ብሎ ነበር። እናም በጣም በሚያስቅ ሁኔታ እዛ ክሪፕቶከረንሲ ወይም ደግሞ ኮይን ላይ ከ300 ኢንቨስተሮች 3.2 ሚሊዮን ዶላር ሰብስበዋል። ነገር ግን ይህ ድርጊታቸው አሜሪካ ውስጥ ክስ አስከፍቶባቸው ነበር። ዘንድሮ እንግዲህ ወዴት እየሄድን እንደሆነ እያያቸው ነው። የፕሮቴስታንቱ ዓለም ወዴት እየሄደ ነው? የውጭ ሀገር ፓስተሮች ይህንን ነገር አምጥተዋል። በሀገራችን ደግሞ ይህንን ነገር አይተው ምን እንደሚያደርጉ እናያቸዋለን። ለምን ሁሉ ነገሩን ከውጭ አይተው ስለሚያመጡት ማለት ነው። የኛ ሀገር ፓስተሮች እንግዲህ በገነት ቦታ እየተገዛ ነው፣ ለካሬ $100 ነው። ድሃው የት እንደሚወድቅ እንግዲህ እግዚአብሔር ይወቅለት። እና እንደው በጣም የሚያስቅ የሚገርም ነገር ነው። እኔ ግን የሚገርመኝ ይህንን ነገር እያዩ እውነት ከገነት ቦታ ላይ ያሉ የሚገዙ ሰዎች ናቸው። እና እንደው በጣም የሚያስቅ ነገር ነው። የእኛ ፓስተሮች ደግሞ ምን ያመጡብን ይሆን? እሱን ደግሞ እየቆየን የምናየው ነው። ሲሁላችሁም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እንቀጥል እስኪ። ብዙዎቻችን አለባበሳችንን እየራቅን ሌላ ስንመስል፣ ከሌሎች ጋር ስንመሳሰል፣ በአንጻሩ ደግሞ በዚህ ሳምንት የተደረገውን ሳልጠቅስ አላልፍም። በጣም እጅግ የሚያሳፍርና የሚያዋርድ የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት። ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ መስቀል የያዘ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል። አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምእመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ እዚህ ዘመን ላይ ደርሰናል። በብዙ የሚቆጠሩ ሰባካያን ያሏት ቤተ ክርስቲያን ይህንን ማየት ይህንን መስማት የመርዶ መርዶ ነው፣ የሞትም ሞት ነው። አባታችን ብፁዕ አቡነ አብርሃም እንደሰማናቸው አሁን ላይ በየመንገዱ መነኮስነን በማለት በየመንገዱ በጣም ብዙ ተግባራትን የሚፈጽሙ ሰዎች የቤተክርስቲያናችን መነኮሳት እንዳልሆኑ ሁላችንም ልናውቅ ልንረዳ ይገባናል። የመነኮስ ልብስ ቀሚስ ስለለበሰ ብቻ የኦርቶዶክስ ተዋሕዶ ቤተክርስቲያን መነኮስ ነው ማለት አንችልም። ለምን? በየገበያው መርካቶ ነው ሂዶ ገዝቶ የሚመጣውና በጣም ያሳዝናል። ግን አሁን ላይ ሁላችን መጠንቀቅ ያለብን ምንድን ነው? በየመንገዱ መነኮሳት ነን፣ ከዚህ ገዳም መጥተን ይህን ቤተክርስቲያን ማሰሪያ እንደዚህ እንደዚህ እያሉ በጣም ብዙ ብሮችን የሚሰበስቡ ሰዎች አሉ። ይህ ለነሱ የገቢ ምንጫቸው ነው። ግን ቤተክርስቲያን እነዚህን ሰዎች የማታውቃቸው መሆኑን ልናውቅ እንደሚገባን ነው አባታችን ብፁዕ አቡነ አብርሃም እየነገሩን ያለ ነው። እና በጣም እንዲህ አይነት ነገሮች በጣም እየበዙ መጥተዋል፣ አብሶ ደግሞ ወደ አዲስ አበባ አካባቢ። እና እስኪ ለማንኛውም ይህንን ቪዲዮ አይተን እንመለስ። በመንገድ በኦርቶዶክስ እስከሆንክ ድረስ ጠይቃቸው ከየት ደብር እንደመጡ። እንግዲህ እነዚህ ሰዎች ሲያደርጉ የዋሉት እጅግ የሚደንቅ ነገር ነው። እነዚህን መሰል ሰዎች አዲስ አበባ ላይ በተለይ መገናኛ፣ ሜክሲኮ፣ መርካቶ አካባቢ ላይ በደንብ በስፋት ታገኟቸዋላችሁ። በይሄ የባስ ስቴሽኖች አካባቢ ላይ ማለት ነው። እና መጥተው ዳዊት ይዘዋል። ከዛ በኋላ በግድ አሳልሟችሁ ለበረከት እንዲሆን ይህንን ውሰዱ፣ ህንፃ ማሰሪያ ቤተክርስቲያን ህንፃ ማሰሪያ ነው፣ እንደዛ እንደዚህ እያሉ የሚነግዱ ነጋዴዎች ማለት ነው። እና በመጀመሪያ ደረጃ እንዲህ አይነትን ተግባር ማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከልክሏል። በቃ ይቻላል ማንም ቢሆን ማለት ነው። እና ይሄ ነገር የተከለከለበት ዋነኛው ምክንያትም እነዚህ ሰዎች ካህን ሳይሆኑ የካህንን ልብስ በመልበስ እያጭበረበሩ ምዕመኑን ደግሞ እየዘረፉትም ስለሆነ ማለት ነው። እና እነዚህ ሰዎች ካህን አይደሉም። ሁለተኛ ነገር ግን ይህን ነገር ማስቆም ከቤተክርስቲያኒቷ ከላይኛው መዋቅር ውጭ ደግሞ የእያንዳንዳችንም ኃላፊነት ነው። ነገራችን ላይ በጣም የበዙት የሚሰጥ ሰው ስለበዛ ነው። ስለዚህ ቢያንስ እኛ እጃችንን ሰብሰብ ማድረግ ይገባናል። አንድ ሁለተኛ ነገር ደግሞ በቤተክርስቲያናችን ስም እንዳይነግዱ ባገኛችሁት አጋጣሚ ልታስቆሟቸው ይገባል። በጣም በሚያሳፍር ሁኔታ ትንቅንቅ ነው እና እኔ መገናኛ አካባቢ ደግሞ በጣም ነው የሚያሳቅቁት። የሌላ ቤተ እምነት ሰዎችን ሳይቀር እየያዙ ለበረከት ህንፃ ማሰሪያ ቤተክርስቲያን አስጀምረን ምናምን ይላል። እንደዚህ አይነት የሚባል ጉዳይ የለም። የቤተክርስቲያን ህንፃ ከተጀመረ ሀገረ ስብከቱ ፈቅዶ ሀገረ ስብከቱ አውቆት የገቢ ማሰባሰቢያ ተደርጎ እንጂ ማንም ሰው የሆነ የቅዱሳንን ስዕል ይዞ የመጣ ለበረከት እያለ 10-10 ብር የሚሸጥበት ሁኔታ የለም። አዲስ አበባ ላይ መገናኛ ላይ ቆሞ በግለሰብ ደረጃ ማለት ነው። ነገር ግን ህንፃ ቤተክርስቲያናት ተጀምረው ከሆኑ የገቢ ማሰባሰቢያ የሚያስፈልግ ከሆነም ደግሞ በቤተክርስቲያኒቷ በመዋቅሩ ተደርጎ በትክክለኛ መንገድ በተደራጀ መንገድ የገቢ ማሰባሰቢያ ይደረጋል እንጂ እንደዚህ አይነት ነጋዴዎችን እንዲህ አይነት በካህናት ስም የሚያጭበረብሩ ነጋዴዎችን
ሁላችንም በጋራ ሃይ ማለት ይገባናል ማለት ፈልጋለሁ። ወንድማችን እንደሰማችሁት በጣም ብዙ መነኮስ ነን የሚሉ ሰዎች አብሶ ደግሞ በአዲስ አበባ አካባቢ ይበዛሉ፣ በሌሎች ክልል ከተማዎች ይኖራሉ። ግን አብሶ በጣም የሚበዙት ወደዛ ነውና የቤተክርስቲያን ማሰሪያ ሌላም ሌላም ነገር እያሉ በጣም ብዙ ብሮችን ይሰበስቡና ብፁዕ አቡነ አብርሃም ቅድም በቪዲዮም እንዳየናቸው በቃ ባልሆኑ ቦታዎች እናገኛቸዋለን። እኛ እንደው አባቶቻችንን እንዳራለን እናከብራቸዋለን፣ በጣም ትልቅ ቦታ እንሰጣቸዋለን። ግን የአባቶቻችን ያለንን ክብር ለማጥፋት በጣም ባልሆኑ ቦታዎች ቅድም አባታችን እንዳሉት በጫት ቤቶች፣ በመጠጥ ቤቶች በጣም ብዙ ባልሆኑ ቦታዎች እናያቸዋለን። እንዲያው እንዲህ አይነት ነገር የሆነበት ምክንያት ምንድን ነው? እኛም እንዲህ አይነት ነገሮችን አውቀን ከመስጠት አልተቆጠብንም። ለምን ቤተክርስቲያናችን ይህንን ነገር ተከለክላለች? አንድ ሰው ለቤተክርስቲያን ማሰሪያ መስጠት ካለበት ሂዶ እዛው ቤተክርስቲያን ውስጥ መስጠት አለበት እንጂ እንዲያው ነኮስ ስለሆነ መንገድ ላይ ላገኘው ብር መስጠት እንደሌለበት ሁላችንም ማወቅ አለብን። ቤተክርስቲያናችን የምታስተምረን ነገር ይህ ነው እና እንዲያው ከእንዲህ አይነት ነገሮች ሁላችንም እንድንቆጠብ እንዲያው ያየነው ሁሉ መነኮስ እንዳልሆነ ቤተክርስቲያንን ለማሰደብ እኛ ኦርቶዶክሳውያን ለማሸማቀቅ የተሰራ ያለ ስራ እንደሆነ ሁላችንም ልናውቅ ልንገነዘብ ይገባናል። እንደው በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ እንድታስቀምጡልን እፈልጋለሁ። ያላችሁን አስተያየት ኮሜንት ላይ አስቀምጡልን። እንቀጥል። እግዚአብሔር ላመኑት ሁሉ አብሮ እንደሚሆን አብርሃምን አትፍራ እኔ ጋንተ ጋር ነኝ እንዳለ፣ በኢያሱ እንዳለ፣ በሙሴ እንዳለ፣ በእነዚህ ሁሉ ጊዜ እግዚአብሔር ካንተ ጋር ምስሌከ ያሃሉ እግዚአብሔር ባለ በዘመን ሁሉ ከአንተ ጋር ይሁን እየተባለ እንደተጸለየ መጽሐፈ ኢያሱ ምዕራፍ 1 ቁጥር 17 ላይ እግዚአብሔር በከመ ሃሎ አመ ሙሴ ከሙሴ ጋር እንደነበረ በሙሴ ጊዜ ከሙሴ ጋር እንደነበረ በአንተም ዘመን እግዚአብሔር ከአንተ ጋር ይሆናል እያለ መልአኩ ነግሮታል። እግዚአብሔር ካመኑት ሰዎች ጋር ሁሉ እንደማይለይ ያውቃሉ። ግን እግዚአብሔርን ቀጥታ ማግኘት ቢቻልም የእግዚአብሔር ሰዎች ግን ከእግዚአብሔር ጋር እንዳንጣላ መንገዳችን እንዲቀና የሚረዱን ናቸው፣ የሚመሩ ናቸው። ስለዚህ እግዚአብሔር መንገዳችን እንዲያሳየን ኃይሉን እንዲያሳድርብን ጸጋ እንዲያሳድርብን እግዚአብሔር ሰዎቹን ከእኛ ጋር እንድናደርግ እሱ ይፈልጋል። የእሱ ሰዎች በገቡበት የእሱ ሰላም አለ። የእሱ ሰዎች ባደሩበት ቤት የእሱ ሰላም አለ። የእሱ ሀብት የእሱ ረድኤት አለ። የእግዚአብሔር ሰው ዮሴፍ በገባበት ቤት ውስጥ የእግዚአብሔር በረከት ነበረ። የእግዚአብሔር ሰው በገባበት ሁሉ ሰላም አለ፣ ፍቅር አለ። የእግዚአብሔር ሰው ኤልሳ በገባበት ቤት ሕይወት ነበረ። የእግዚአብሔር ሰው ኤልያስ በገባባት በአንዲት ድሃ ጎጆ 3 ዓመት ሙሉ በረከት ነበረ። ያልተዘራ አዝመራ፣ ያልተፈጨ ዱቄት፣ ያልተነገደ ያልተገዛ ዘይት በድሃ ቤት ሞልቶ ያድር ነበረ። የእግዚአብሔር ሰው ስለገባ የእግዚአብሔር ሰው ባለበት ሁሉ ኃይል አለ፣ በረከት አለ፣ ድል መንሳት አለ፣ ሕይወት አለ፣ ጤና አለ። የእግዚአብሔር ሰው እስትንፋሱ ሕይወት አለው፣ ልብሱ ሕይወት አለው። የእግዚአብሔር ሰው ኤልያስ እፍ ሲልበት የሞተው ብላቴና ተነስቷል። የእግዚአብሔር ሰዎች ቃላቸው ኃይል አለው፣ እስትንፋሳቸው ኃይል አለው፣ ልብሳቸው ኃይል አለው። የእግዚአብሔር ሰው ኤልያስ በሄደበት ቦታ ዮርዳኖስ እሱ አድርጓል። ለደቀ መዝሙሩ ለኤልሳ መጎናጸፊያውን ጥሎለት ሄደ። ያ የመምሬ የኤልያስ አምላክ እርዳይ ብሎ በመጎናጸፊያው ዮርዳኖስን ሲመታው ተከፍሎለታል። የእግዚአብሔር ሰዎች እንኳን ኑረው ልብሳቸው ኃይል አለው፣ መጎናጸፋቸው ኃይልን ይሰጣል፣ የጨበጡት በትር ኃይል አለው። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን እንደሰማናቸውን እግዚአብሔር ያከበራቸውን ቅዱሳንን ስናከብር እግዚአብሔር ያከበራቸውን ቅዱሳን ወደ ቤታችንን ስናስገባ ምን አይነት ረድኤትና በረከት እንደምናገኝ እንዲሁም በመጽሐፍ ቅዱስ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ነውና የሚባለው የጻድቃንንም ዋጋ እግዚአብሔር እንዴት እንደሚሰጠን መምህራችን በጣም የብዙ ቅዱሳንን ታሪክ አንስተውን ያስተማሩን። ለመምህራችን እግዚአብሔር ይስጥልን፣ በጣም እናመሰግናለን። ለሁላችንም የቅዱሳኑ ረድኤታቸው በረከታቸው አይለየን። እንቀጥል። እግዚአብሔር በሚያውቀው የውዳሴ ከንቱ አይደለም። 320 ልጅ አለኝ። ከ50 በላዩ የድሃ ድሃ ነው እንደኔ። እንዲሁም እኔ ሀብታም ነኝ፣ 2 ቦታ እሰራለሁ። ገና ካገኘው 3 ጨምራለሁ። ግን ቤተክርስቲያን ውስጥ ልጅ ነው ማሳድገው፣ ምን ችግር አለ? አንዳንዶች ቄሶች ሲዘንጡሉ ይገርማቸዋል። ካባ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ፣ እናንተ ያሉትን አይደለም። እና ወሌ ታዲያ የተጣመመ ጫማ አድርገን እንሂድ እንዴ? ነጠላችን ወጥ እየተዘረበረበን ይኑር እንዴ? ጽድት ብለን ነው የምናጸዳችሁ። መኪና ስንነዳ የሚከፋቸዋሉ። ናና መጀመሪያ ንስሐ ግባ። ሁሉ ዘራፊ ይመስሏል እንዴ? አይደለም። ልጆች የሚገዛሉ፣ እኔ የምገዛለሁ። ምንድን ነው ኗሪ እኮ ነን በዚህ ምድር ላይ። ግብፅን አላየን፣ ህንድን አላየን፣
የኛ አባት ከማንም ማንስም ይያሉ ንስሐ አባቶቻቸውን እንዴት ተንከባክበው እንደሚይዙ እንዴት እንደሚያስተምሩት እያንዳንዱ ፒኤችዲ ያለው ነው ልጆቹ አስተምረውት ምንድነው ይልቅስ እበቃና አትክልተኛ የሆኑ ካይናት ሁሉ መስቀል ይዘው ጎዳና ላይ ከመወጡ አንሰበስባቸው ነበር መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት መስቀላችንን ይዞ አባት ተርቦ እኛ ቤቱ ፈርሶ እናንተ በተሸለበ ቤቶች ምትቀመጡበት ጊዜ ነውና እንደው ይሄ ጉዳይ ቆየንና ሃኑት ብቻ በዚህ ወጥቶ በዚህ ገብቶ መጀመሪያ በካህኑ ተጠቅመናል ስለራሴ በባንሳቴ ይቅርታ አድርጉልኝ ግን ስራዬ ነው ኑሮዬ ነው በደንብ ባለ ጸጋ ልጅ አለኝ የዳሃዳ ልጅም አለኝ ምን ታመጡ ግጥምንም ነግራችሁ እግዚአብሔር መስከረ ነው እገሌ ብላችሁ ነገ ደግሞ የተለያየ ደብዳቤ እንዳታመጡ እንጂ እጅግ ስመጥር ባላብት ንስሐ ልጆች አሉኝ እግዚአብሔር ይመስገን ይቆርባሉ ከ315 ልጅ 290 ቆራቢ ነው እኔ አስተምረው አይደለም መምህራን አስተምረውት እንኮራለን በዚህ የዳሃዳ ደግሞ አለች ከሰል ከመሸጥ ቺፕስ ወደ መሸጥ የተሸጋገረች ደግሞ አዳጊ ደሃለች እንደው እሷም ለጽጌ ዝክር ተዘክራለች እኛ ባለ ጸጋም ይዘክራሉ ሁለቱም እኩል ይመረቃሉ አዎ ተዘክራለች ታመጣለች ሁለት እንጀራ ምንም ችግር የለም ተሞክሮ ተናገሩት ልንናገራለን እኛ ስራችን እኮ ፖሊስ ስለ ፖሊስነት ቢያወራ ሐኪም ስለ ሕክምና ቢያወራ እኔም ስለ ቄስነት ያፌም ወርቼ እናገራለሁ ስለ እኔ ንጽህና አይደለም እኔ በደለኛ ነኝ ኃጢያተኛ ነኝ ልጆቼ ግን የእግዚአብሔር ሰዎች ናቸው የተሰጠን ስልጣነ ክህነት ግን የመንፈስ ቅዱስ ነው አሁንም አባቶቼ ነውክ የምናገረው ስንዴው ስንት ዳቤት አይደል እንዴ አባቶች ሚገቡት እንዴው ሚታማ ሁለት ሶስት ሊሆን ይችላል እሱ ይወቀሳል አልኳችሁ ይመከራል ስንቶቹ ቆዳው ቤት ያንኳኩ ስንቶቹ እጅግ በጣም የሚደነቁ ብዙ አባቶች ተመክሮ እንዴው ጊዜው አይደለም እንጂ በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ ዳሪዎችን አስተምረው በንሳ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንሳ ያባቁ ቄሳር ክህነታቸው ይባረክ በእውነት ወደ 9 ሴተኛ ዳሪዎች ልጅ ይሄ ስራ ያዋጣም እግዚአብሔር ከእግዚአብሔር መጣላት ነው ይቅርብሽ እና ምን ልብላ ስትል ንሳ ልጆቻቸው ቤት ያንኳኩች ልጅ አግዘዋት ቡና ታፍላ እች ልጅ አግዘዋት እንጀራ ተጋገረች ልጅ አግዘዋት አስተናጋጅቱ ብሎ 9 ሴተኛ ዳሪ ለንሳ ያበቁ አንድ የአዲስ አበባ ቄስ አለ በእውነት የሳቸው አይነት ያደርገን ሁላችን ሀብታም ቢመርጡ ኖሮ እዛ ሰፈር ምን አንጎዳጎዳቸው ደሃዋ ምስኪኑ አሳዝኗቸው እንዲም አሉ ዝቅ ብለው እንዲህ አሉ ከዛ እንዲህ ከአንበሳ መንጋጋ ከኃጢአት መንጋጋ ደቅለው አውጥተው ለእግዚአብሔር ክብር ያበቁ እናም ወገኖች እንደ ሀሜቱም አይነት እኮ አለው ማለት ሁሉ በጅምላ ይወቀሳል እንዴ አባታችን እንደሰማናቸው እንግዲህ አንዳንድ ሰዎች ስለ ካህናት ሲያወሩ ካህናትን ሲዘልፉ እንሰማቸዋለን ግን እነዛ ሰዎች ግዴታቸውን ወደ ቤተክርስቲያን ቀርበው ያልተወጡ ሰዎች ናቸው እንደው በትንሽ እንኳን ንስሐ ያልገቡ ቤተክርስቲያን ማናት ብለው ያልተረዱ ሰዎች ናቸው የካህን ስልጣን እንኳን ምን ያክል እንደሆነ ያላወቁ ሰዎች ናቸውና እንዲህ አይነት የሚዘልፉ ሰዎች መጀመሪያ ራሳቸው ምን ይተበቀብኛል የኔስ ግዴታ ምንድነው ብለው እንደው ግዴታቸው መወጣት እንዳለባቸው አባታችን የነገሩን ነበር እንደው ሁለተኛ ደረጃም እንኳን አባታችን ያነሱት ምንድነው አንዳንድ ንስሐ አባቶች እንደዚህ ሴተኛ ዳሪነት ያወጡ ንስሐ የሚያስገቡ እንዳሉ ሁሉ አንዳንዶች ደግሞ ንስሐ ለማስገባት እንኳን ብር የሚያስከፍሉ አባቶች እንዳሉም ሁላችንም እናውቃለንና እንደው ሁሉንም ጠቅለን የምንዘልፍ መሆን እንደሌለብን አባታችን የነገሩን ነው እንደው ሁላችንም ስለ ካህናት ከመናገራችን በፊትም የኛን ግዴታ መወጣት እንዳለብን አባታችን ነግረውናል ለአባታችን እግዚአብሔር ይስጥልን ቃለ ህይወትን ያሰማልን እስቲ በዚህ ላይ ያላችሁን አስተያየት ኮሜንት አድርጉልን እንግዲህ የመጨረሻ ፕሮግራማችን የሚሆነው ሁላችንም የምንጠብቀው የመጽሐፍ ቅዱስ ዕውቀታችን ምን ያክል ነው ብለን የምንፈትንበት የጥያቄና መልስ ፕሮግራማችን ነው 5 ጥያቄዎችን ዛሬም አዘጋጅተናል እስቲ ከአምስቱ ስንት እንደመለሳችሁ እናንተም ኮሜንት ላይ ጻፉልን ወደ ጥያቄው እንሂድ ከአምስቱ አእማደ ምስጢራት ውስጥ የማይመደበው የቱ ነው? ሀ. ምስጢረ ጥምቀት ለ. ምስጢረ ሚሮን ሐመሩሃ ምስጢረ ስጋዌ መ. ምስጢረ ትንሣኤ ሙታን ለአንድ ሰው ምስጢረ ጥምቀት ስንት ጊዜ ሊፈጸምለት ይችላል? ሀ. አንድ ጊዜ ለ. ሁለት ጊዜ
ሐመርሃ 3 ጊዜ መ 7 ጊዜ ከማይደገሙ የቤተ ክርስቲያን ምስጢራት ውስጥ የሚመደበው የቱ ነው? ሀ ምስጢረ ቁርባን፣ ለ ምስጢረ ንስሐ፣ ሐመርሃ ምስጢረ ተክሊል፣ መ ምስጢረ ቀንዲል። በቤተ ክርስቲያናችን ስርዓት ለህመምተኞች የሚደረገው ምስጢር የትኛው ነው? ሀ ምስጢረ ቁርባን፣ ለ ምስጢረ ጥምቀት፣ ሐመርሃ ምስጢረ ንስሐ፣ መ ምስጢረ ቀንዲል። ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋን መልበስ የሚያስረዳ ምስጢር የቱ ነው? ሀ ምስጢረ ክህነት፣ ለ ምስጢረ ምሮን፣ ሐመርሃ ምስጢረ ጥምቀት፣ መ ምስጢረ ሥጋዌ። የዛሬ ጥያቄዎቻችን እንግዲህ እነዚህን ይመስሉ ነበር። የዛሬ ጥያቄዎቻችን ሁላችሁም 5 ከ5 እንደምትመልሱ አልጠራጠርም። ምክንያቱም አንድ ኦርቶዶክስ ማወቅ ካለበት ግዴታ ከሚባሉ ነገሮች መካከል አዕማደ ምስጢራትን ሁሉም ሰው ማወቅ አለበት። ሁላችሁም በዚህ ጥያቄና መልስ ስንት መለሳችሁ እስኪ ሳትዋሹ ኮሜንት ላይ ጻፉልን፣ እናያቸዋለን። ውድ የሚዲያችን ቤተሰቦች የዛሬ ፕሮግራማችን ይህንን ይመስሉ ነበር። ይህንን ቪዲዮ ላይክ ያላደረጋችሁ ላይክ አድርጉ። ላይክ ማድረግ የሚያስከፍል ነገር የለም፣ 1 ሰከንድ አይፈጅም። ለዚህ ቻናልም አዲስ የሆናችሁ ሰዎች የቻናል ንሴ በሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል ሰብስክራይብ በማድረግ እንዲህ አይነት ትምህርቶችን የምንማማርበት ወቅታዊ ነገሮችን ለእናንተ የምናጋራበት ቻናላችን ነው እና ይህንን ቻናልም ሰብስክራይብ በማድረግ ቤተሰብ ይሁኑ። እናንተም ቢቀርቡ የምትሏቸውን ቪዲዮዎች ከታች በምትመለከቱት የቴሌግራም ሊንክ ላኩልን፣ አይተን ወደ እናንተ እናቀርባችኋለን። የዛሬ ፕሮግራማችን ይህንን ይመስሉ ነበር። በሌላ ቪዲዮ እስከምንገናኝ እናንተንም እኔንም ቸር ያቆየን። በሐዘን ተቋቁራ ተከፍታለች ግጼ፣ አጎንብሻለሁኝ አፈሬ በለምጼ፣ አጎንብሻለሁኝ አፈሬ በለምጼ።